ሃይቴን ግሬደርስ መደመራ አካዳሚ እንደገና የአስረኛ ክፍል የሂሳብ ትምህርት የኢትዮጵያን የአስረኛ ክፍል የኢትዮጵያን የአስረኛ ክፍል የሂሳብ ትምህርት ይዘናላችሁ ቀርበናል። ይሄ አስረኛው ሌሰን ነው። ከዚህ በፊት 9 ሌሰኖች አሉ። ስለዚህ ከመጀመሪያው ሌሰን ጀምሮ እንድትከታተሉን እናበረታታችኋለን። ስለዚህ ወደ ዛሬው ለሰን እስኪ እንሂድ። ተዚላችሁ እንደሆነ ባለፈው ምንድነው ያደረግነው? መጨረሻው ለሰን ላይ ዜሮ ማልቲፕሊሲቲ ሰራን። ከዛ በኋላ ደግሞ ምን አደረገ? ሎኬሽን ቲረምን በመጠቀም የተለያዩ የx ቫልዩዎችን በማስገባት ከዛ የy የፋንክሽን የy ቫልዩ ከፖዚቲቭ ወደ ኔጌቲቭ ወይም ከኔጌቲቭ ወደ ፖዚቲቭ የሚዘልበት ቦታ ጋር እዛ መካከል ኤክሳችን ያንን ፋንክሽን ዜሮ የሚያደርገው እናገኛለን የሚለውን እንደሰራን ትዚላችኋል። የዛሬው ደግሞ ትምህርት ካቆምንበት سنቀጥል ራሽናል ሩት ቴስት የሚል ነገር ነው የምንሰራው። ሴክሽን 1.3.3 ኢን ዩር ቡክ ማለት ነው። ምንድነው ራሽናል ሩት ቴስት የሚለው? ፋንክሽኑን ዜሮ የሚያደርግ ነገር ካለ ካገኘን እሱ ያኛም ፋንክሽን ዜሮ የሚያደርግልን መልሱን ማለት ነው ካገኘን፣ ይሄ a ፋንክሽኑን ዜሮ የሚያደርገው የx ቫልዩ root of the polynomial ተብሎ ይጠራል። a-ው root of the polynomial ብለን እንጠራዋለን። x minus a-ውን ፋክተሩ ነው ብለን እንጠራዋለን። እስካሁን ያየነውን ነገር ነው በተለየ መልኩ የሚያቀርበው። እስካሁን ምን ነበር ያለው? የፋክተር ቲረም ጋር ለምሳሌ ካያችሁ fx የሚባል ፖሊኖሚያል ፋንክሽን ካለ ያ fx ፋንክሽን ትዚላችሁ ከሆነ fx የሚባል የሆነ ፋንክሽን ካለ ይሄንን ስናካፍለው ለx I think x minus c ነው ያለው a minus c ነው ያለው anyway ለ i think a minus c yeah a minus c መሰለኝ ነው x minus c ነው ያለው። ለ x minus c ስናካፍለው 0 ከመጣ ይሄ x minus c የfx-ው ምንድነው ፋክተር ነው የሚል ነገር ብለን ነበር። አሁን ደግሞ ምንድነው ይሄኛው የሚለው የራሽናል ሩት ቴስት የሚለው fx ካለ x is equal to sin ስናስገባ እዚ ውስጥ ወይም f sin ስንሰራ 0 ካገኘን ይሄ c ውን ምን ብለን እንጠራዋለን? the root of the polynomial ብለን እንጠራዋለን። ወይም x minus c ውን ደግሞ ምን ብለን እንጠራዋለን? የfx ፋክተር ነው ብለን እንጠራዋለን ማለት ነው። እንደሱ የተዋዋለ። ስለዚህ what is it it's here okay rational root test የሚጠቅመን ለምንድነው መሰላችሁ? it will help us to get all the rational root of fx. አሁን ምንድነው ያደረግነው? በሎኬሽን ቲረም አካባቢውን ነው በዚህ x እና በዚህ x መካከል የy ቫልዩ ከፖዚቲቭ ወደ ኔጌቲቭ ወይም ከኔጌቲቭ ወደ ፖዚቲቭ ስለሄደ እዛ መካከል 0 የሚያረጋልን fx-ን ፋንክሽናችን 0 የሚያረጋው የx ቫልዩ እናቃለን ነበር ያለው። አሁን ደግሞ የራሽናል ሩቱ ሪፋይን ያደርግልንና አካባቢውን ብቻ ሳይሆን ቁጥሮቹንም ለማወቅ የሚጠቅመን ይሆናል። ለምሳሌ ትዝላችኋል አይደለም ይሄ ፎርማት የፖሊኖሚያል ፎርማት ነው ያለው። an x to the power of n leading term ነው ይሄ leading term ነው አለን። an ነው የleading coefficient ነው አለን። a0 ለምሳሌ constant ነው አለን። ትዚላችኋል ይሄንን የሚጠቀመው rational root testው የሚጠቀመው ይሄንን ነው። ምንድነው የሚያደርገው? leading coefficient እና constant coefficient ነው የሚፈልጋቸው። ሪዝኒንጉ ምንድነው? ራሽናል ሩት ቴስት ወይም እነዚህን ፋንክሽን ዜሮ የሚያደርጉት ራሽናል ቁጥሮች ፖሲብሊ ሊሆኑ የሚችሉት ወይም ሊወጡ የሚችሉበት ሴት ፖሲብሊ የሆኑ ሶሉሽኖች ማግኘት የሚቻለው እንዴት ነው ይለናል።
P over Q argan sansara no P manno a factor of AN AN no manno leading coefficient un tuwastuna ye leading coefficient un factorochun bemulu tuzifallachu factor tizilachu al adella factor ye 18 tin factor sinnsara tabastew 18 yemisetun qutrochu ulu zafa andna 18 ale ሁለትና 9 አለ 6ና 3 አለ ተባስተው 18 ነው የሚሰጡ ለክ እንደዛው ሊዲንግ ኮኤፊሺየንቱን እናይና የሊዲንግ ኮኤፊሺየንቱን ፋክተሮች በሙሉ ከላይ እንጽፈዋለን ኒውመሪተሩ ላይ እንጽፈዋለን የነሱን ፖዚቲቭውንም ኔጌቲቭውንም ነው በኋላ ምን ወስደው ኪው ደግሞ ሪፕረዘንት የሚያደርገው ማን ነው የኮንስታንት ተርሙን ኮኤፊሺየንቶች የኮንስታንት ተርሙን ኮኤፊሺየንቶች በሙሉ የA0 ኮኤፊሺየንቶች በሙሉ ስቲ በኤግዛምፕል እንየው ይሄን ነገር እንዴ አርጎ ይሰራል ማለት ነው ለምሳሌ ይሄን ነኝ px is equal to x cubed minus 3x square plus 6x plus 8 አይደለም ምንድነው የምንፈልገው p over q ውን መስራት ነው ማን ነው p p የፋክተር ኦፍ ሊዲንግ ኮኤፊሺየንቱ የan ፋክተሮቹ በፖዚቲቭ በኔጌቲቭም ሲወሰዱ ናቸው ማን ነው AN ነው በዚህ ኢኩዌሽን ሊዲንግ ተርሙ x ኪዩብ ነው ስለዚህ AN ነው ማን ነው አንድ ነው ሊዲንግ ኮኤፊሺየንቱ እዚህ ጋር ያለው ኮኤፊሺየንት አንድ ነው በውስጥ ታዋቂነት አልተጻፈም እንጂ ስለዚህ AN ነው አንድ ነው ኪዩስ ማን ነው ኪዩ የፋክተር ኦፍ A0 ነው ወይም የኮንስታንቱ ፋክተር ነው እዚህ PX ኢኩዌሽን ውስጥ ኮንስታንቱ ማን ነው 8 ነው ስለዚህ A1 ነው አንድ ነው A0 8 ነው አሁን የአንድ እና የስምንት ፋክተር ማግኘት አለብን መጀመሪያ እነሱን سنፈልግ የስምንት ፋክተሮች ስምንትን ተባስተው የሚሰጡን ቁጥሮች እነማናቸው አንድና 8 አንድ ጊዜ 8 8 ሁለት ጊዜ 4 8 ሌላ የለም በቃ ይሄ ነው ያለን 1 2 4 እና 8 የስምንት ፋክተሮች ናቸው ግን ምንድነው ፖዚቲቭ ነው ኔጌቲቭ ነው መውሰድ አለብን ተብሏል የአንድስ ፋክተር ማለት የአንድ ፋክተር በቃ አንድ ብቻ አንድ ጊዜ አንድ ነው አንድ የሚሰጠው ኦኬ አሁን ፋክተሮቹን አግኝተናል አይደል p over q አድርገን እንጽፋቸው ወይም የan ፋክተር ከላይ የa0 ፋክተር ከታች አድርገን እንጽፋቸው እዛ ጋር ስንመጣ እንደዚህ ሆኖ ማለት ነው የan an አንድ ነው ብለናል የሱ ፋክተር plus minus አንድ ነው የሚሆነው የa0 ደግሞ 8 ነው አይደል የስምንቱን ፋክተር አንድም ሁለትም አራትም ስምንትም እናስገባለን ከዛ ፕላስ ማይነስ አድርገን አንድ ለአንድ ሲካፈል አንድ ይሰጠናል አንድ ለሁለት ሲካፈል አንድ ሁለተኛ ይሰጠናል አንድ ለአራት ሲካፈል አንድ አራተኛ ይሰጠናል አንድ ለስምንት ሲካፈል አንድ ስምንተኛ ይሰጠናል ስለዚህ ያሉን እጩዎች 0 0 የኛን ፋንክሽን 0 የሚያደርግ ቁጥር ካለ እጮቹ ወይ ፖዚቲቭ 1 1 ሁለተኛ 1 አራተኛ 1 ስምንተኛ ወይም ኔጌቲቭ በኔጌቲቭ በኩል 1 1 ሁለተኛ 1 አራተኛ 1 ስምንተኛ እነዚህ ናቸው ያሉን እጮች ስለዚህ እነሱን ቴስት ማድረግ እንችላለን በምን በሪማይንደር ቲረም ቴስት እናደርጋቸው በሪማይንደር ቲረም ቴስት እናደርጋቸው እንደዚህ እናደርጋለን እንደነው እቺ እታለቻች ጥያቄው x cubed minus 3x square plus 6x plus 8 ነው አይደል የነበረ እቺ አንዷ በውስጣ ተፋቂነት አለች እንደው ገቀላሉ እንድታዩት ነው ያስገባሁት አሁን ምንድነው እናደርገው ፋክተሮቻችን ደግሞ በፖዚቲቭና በኔጌቲቭ 1 1 over 2 1 over 4 1 over 8 ተብሏል አይደል እንደርድራቸው እዚህ ጋር በx ፋንታ እንደረድራቸዋለን አንድ ፖዚቲቭ አንድም ኔጌቲቭ አንድም ፖዚቲቭ አንድ ሁለተኛም ኔጌቲቭ አንድ ሁለተኛም ፖዚቲቭ አንድ አራተኛም ኔጌቲቭ አንድ አራተኛም ፖዚቲቭ አንድ ስምንተኛም ኔጌቲቭ አንድ ስምንተኛም እያንዳንዱ ወሰደ አሁን በተካት አንድን እዚህ ውስጥ ተከተ ካልኩሌት ስናደርገው አንድ ኪዩብ አንድ ነው አንድ ታይምስ አንድ ነው አንድ ምን ማለት ነው በቃ አንድ ስታበዛው አይደለ አንድ ሲቀነስ 3 ኔጌቲቭ 2 ኔጌቲቭ 2 ሲደመር 6 ፖዚቲቭ 4 ፖዚቲቭ 4 እና 8 12 መጣ ለክ እንደዛ ሁሉ እነዚህን ያንዳንዳቸውን እዚህ ውስጥ ያስገባን ካልኩሌት አረግናችሁ እናንተ ቪዲዮውን እዚህ ጋር ቆሙትና በእጃችሁ ካልኩሌት አርጉት ካልኩሌት አረግነው ከዛ fx ነው ምን ነው ምንድነው ምን ፈልገው ከ2
ከፖዚቲቭ ወደ ኔጌቲቭ የሚሄድበት ቦታ ነው አይደል የምንፈልገው ከ12 ኦ እዚህ ጋር ከፖዚቲቭ ወደ ኔጌቲቭ ሄደ ከፖዚቲቭ ወደ ኔጌቲቭ ከሄደ እዚህ መሐከል ምን አለን ማለት ነው ሶሉሽን አለን ከዛ ከዚህ ጋር ደግሞ እንደገና ወደ ፖዚቲቭ ሄደ በኔጌቲቭ 1 እና በፖዚቲቭ 1 ወርቱ መካከለም ሶሉሽን አለን ግን አሁን ይሄ ሎኬሽን ቲረሙ ነው አሁን ሎኬሽን ቲረም ጋር አይደለም ያለነው ያለነው ራሽናል ሩት ቴስት ጋር ሁለቱን መደባለቅ የለብንም ምን ፈልገው ምንድነው መሆን የነበረበት እዚህ ውስጥ ሶሉሽን ቢሆን ኖሮ fx 0 የሚያመጣ መኖር ነበረበት አንዳቸውም fx 0 አላመጡ አንዳቸው ምንም 0 አላገኘን ስለዚህ ምንድነው የሆነ ያለው px-ኡ ራሽናል የሆነ ሩት የለውም ይሄ ጥያቄ ራሽናል የሆነ ሩት የለውም የሚለው ድምዳሜ ጋር እንደርሳለን ማለት ነው አሁን የምታደርጉት የእናንተ መጽሐፍ ላይ ትሄዱና እዛ መጽሐፋችሁ ላይ እንዲህ አይነት ጥያቄዎች አሉ ለራሽናል ሩት ቴስት የተሰጠ ኤግዛምፕል ማለት ጥያቄ ማለት እያንዳንዳቸው ሶልቭ አድርጉ ምንድነው ማግኘት ያለባችሁ አት ዘ ኤንድ ኦፍ ዘ ዴይ የሊዲንግ ኮኤፊሺየንቱን ፋክተሮች ትዘረዝራላችሁ የኮንስታንቱን ፋክተሮች ትዘረዝራላችሁ ከዛ በኋላ እነዚህን ያከፋፈላችሁ ልክ እዚህ ጋር 1 1 ሁለተኛ 1 አራተኛ እንደሰራን ትዘረዝሯቸውና በቴብል ፎርም አስቀምጣችሁ ለx ፖዚቲቭውን የያንዳንዱን ቁጥር ፖዚቲቭ ኔጌቲቭ ፖዚቲቭ ኔጌቲቭ ፖዚቲቭ ኔጌቲቭ ታስገባላችሁ ቁጥሮቹ እነዚህን ያስገባችኋቸውን አንድ ኔጌቲቭ አንድን አንድ ሁለተኛ ኔጌቲቭ አንድ ሁለተኛን ጥያቄ ውስጥ x በx ፋንታ እየተካችሁ ስንት y ስንት እንደሚወጣ ትጽፋላችሁ ለምሳሌ አንድ አራተኛ እዚህ ጋር 0 ሰጥቶም ቢሆን ነው እዚህ ጋር 0 ሰጥቶም ቢሆን ነው የ px ራሽናል ሩቱ 1 አራተኛ ነው እንደለው ነበር ግን አልሰጠም ኦኬ ስለዚህ አሁን ዋው ኦኬ ዜሮስ ኦፍ ፖሊኖሚያል ፋንክሽን የሚለውን ሰርተን ጨርሰናል ማለት ነው አሁን 136ኛው ገጽ ጋር ደርሰናል እስከ 36ኛው ገጽ ድረስ ያሉትን ኤክሰርሳይዞቻችሁን በደንብ አድርጋችሁ ስሩ የሚቀጥለው ለሰን ግራፍስ ኦፍ ፖሊኖሚያል ፋንክሽንስ የሚለውን እና ያለን በጣም ደስ የሚል ትምህርት ነው እሱ በተቻለ መጠን ቀለል አድርጌ ለማቅረብ ሞክራለሁኝ እስከዛው ድረስ መልካምን ሁሉ እየተመኘሁላችሁ ሰናበታችኋለሁ ባይ ባይ